የሲዳማ ክልል የ2015 በጀት ዓመት የፓርቲና የመንግስት ስራ አፈጻጸም መሠረት በማድረግ በፖለቲካ በኢኮኖሚ በማኅበራዊ መስኮች የተገኙ ድሎችና በቀጣይ መስተካከል በሚገባቸው ጉዳዮች ላይ የግምገማ መድረክ በክልሉ ዋና መዲና ሐዋሳ ከተማ በማካሄድ ላይ ይገኛል በበልግርሻ በአመቱ የተሻለ አፈጻጸም መታየቱ የፓርቲ አደረጃጀትን የሕዝብ መሠረት እንዲኖረ መሠራቱ በገጠርና በከተማ የሕዝብ ተጠቃሚነት መሠረት ያደረጉ ሥራዎች ውጤት ማስመዝገም መጀመራቸው የክልሉ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ አብርሃም ማርሻሎ በሰጡት ጋዜጣዊ መግለጫ ገልጸዋል የፕሮጀክት አፈጻጸም ጉርለት የፋይናንስ አሰራር ጥሰት የኢንቨስትመንት መሬትን በአግባቡ ያለመጠቀም ማዳበሪያን ለአርሶ አደሩ በወቅቱ ያለማድረስና በሌብነት የተሳተፉ አመራሮች መኖራቸው በግምገማ መድረኩ መመላከቱን አቶ አብርሃም ገልጸዋል የተግባር አፈጻጸም ጉድለት ያሳዩ አመራሮች ላይ ህጋዊና ፖለቲካዊ እርምጃ የተወሰደባቸው እንደሆነም ጠቁመዋል ፓርቲና የመንግስት የ2015 አፈጻጸም ያለበትን ደረጃ ና ዋና ዋና ግቦች አፈጻጸም በምን ደረጃ ላይ እንዳሉ እንደዚሁም ምን ታቅዶ ነበር ምን በጠንካራ ሁኔታ የተፈጸሙ አፈጻጸሞች ምንድን ናቸው በድክመት የተፈጸሙ ጉዳዮች ምን ምንድን ናቸው የሚሉትንና በጥንካሬ የታዩትን ለ2016 እንደ መነሻ ተወስዶ እነዛ እየጎለበቱ የህዝባችን ተጠቃምነትና የፓርቲያችንና የመንግስት ግቦቹ እንዲሳኩ እነዚያ ግቦች ሲሳኩ የህዝባችን ተጠቃምነት እንዲጎሉ ለማድረግ በማሰብ የታቀዱ እቅዶች ይለመለየት ከዚህ አንፃር በጥንካሬ ከግቦች አንፃር በጥንካሬ የተለዩ ጉዳዮች አሉ በድክመት የታዩ ደካማ አፈጣጠሞች ደግሞ አሉ አንዱ በውጤታማነት ያለመፈጸም በአግባቡ ግቦችን ያለማሳካት ለቅሞ ያለመስራት የትጋት ጉድለት በፕሮጀክቶች አፈጻጽም በኢንቨስትመንት አሰጣጥ በፋይናንስ አስተዳደርና ስርዓት በመንግስት ቤቶች አስተዳደር ረገድ እነዚህ እነዚህ ሊስተካከሉ የሚገቡ ከኛ ጋር በጉድረት ሊቀጥሉ የማይገባቸው የጉድረቱ ባለቤት የሆኑትን አመራሮችን ጭምር በመለየት የመገምገምና ከእኛ ጋር መቀጥል እንደሌለባቸው እየወሰንን ያለሚረት እየተወያየን እየድን ያለ ማለት ለብነቱ ተሳተፈውን ማንንም ሳንምር ማን ነህ እንዴት ነህ የት ነህ የሚባል ነገር ሳይኖር ማረፍ በሚገባው ቦታ ላይ ገብቶ እንዲጠየቅ እናደረጋለን ማለት ነው ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነትን በተመለከተ የክልሉ መንግስት በምን ደረጃ ይመለከተዋል የሚሉ ጥያቄዎች ከጋዜጠኞች የቀረበ ሲሆን የኑሮ ውድነቱን በተለመደ መልኩ መፍታት የማይቻል እንደሆነ የጽፈት ቤት ኃላፊው አቶ አብርሃም ጠቁመው የኑሮ ውድነቱን ለመቀነስ መንግስት ትኩረት ሰጦ በመስራት ላይ እንዳለም አክለዋል የኑረ ውድነት ሹ በጣም ጠንከር ያለ በሀገር ደረጃም ብቻም ሳይሆን ሹ ሆኖ ዓለምም እየታገለ ነው አለምም ኑረ ውድነትን እየታገለ ነው ያለው በዚህ መንገድ ሊገለጽ የሚችል በሀገራችን ደረጃም ስንመጣ በዚህ መንገድ እያታገለው ያለ እኛም ክልል ጋር ስንመጣ በዚህ ሊገለጽ የሚችል እንደሆነ ረዳለሁኝ አንዳንድ ተጨማሪ መስራት ያለባቸው ለምሳሌ ከነቅድሞ የሚገልጻቸው በከተማ ደረጃ ሊሰሩ የሚችሉ በጓሮም ባለችውም ነገር ማምረት እንዳለበት የከተማ ግብርና ብለን የምንለው በጓሮ አምርቶ ሰው መጠቀም እንድችል በዚህ እግረ መንገደን መልክትም ማስተላለፍ ነው የሚፈልገው በእንስሳ ዘርፉም በእርሻ ዘርፉም መስራት የሚችል ነው በተለመደው መንገድ ብቻ ይለን ችግሩን ልንፈታው አንችልም አዲስ አዲስ የኑሮ ዘይበ መከተል ያስፈልጋል በምርታማነት ፈተና የሆኑ ጉዳዮችን ከነቅድሞ የምንገልጽ አለችው የማዳበሪያ የምን የምን ችግር የሚፈጥሩትን እየፈታን ከሄድን ችግሩን ወደ መፍታት መሄድ የምንችል ነው የሚሆኑ በተለየ መንገድ ደግሞ እየሰራን እንደሆነ ለመግለጽ ነው በመካሄድ ላይ በሚገኘው የአመራር ግምገማ መድረግ የአዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ ከስልጣን መነሳታቸውን በተመለከተ ለአቶ አብርሃም ጥያቄ የቀረበ ሲሆን አቶ አብርሃምም እንዲህ ምላሽ ሰጥተዋል አዋሳ ከተማ ከንቲባ እስከ ግምገማው መጨረሻ ድረስ አብሮ ሲገመገም ነው የነበረው ድክመቶቹን አብሮ እያየ እየተገመገመ ነበረ ምላሾችንም ሰምተል ይህስ ሲደረግ መጨረሻ ውሳኔ ከመወሰኑ በፊት ነው የት እንደለ ሳይታወቅ የወጣ ሀላፍነትን ይወጣለ ብሎ ከመጣ በኋላ ተጠያቅነትን የመሻሽ ህዝብን እንደመናቅ ነው የሚቆጠረው ከሀላፍነት እንድነሳ የፓርቲ አባል ሆኖ ስለመጣ ከፓርቲ አባልነት ተገምግሞ የራሱን ለመመለስ ለመጠየቅም ዝግጁ ባለመሆኑ ምክንያት ከፓርቲ አባልነት እንድነሳ ሶስተኛ የሚያስጠይቀው ተጣርቶ በህግ አግባብ በሚመጣው መንገድ በህግ እንድጠየቅ ይህን ውሳኔ ለተወሰነው ማለት ነው በቀጣይ የአመራር ግምገማ መድረኩ ሲጠናቀቅ በግምገማው የተገኙ ውጤቶችን ለህዝብ ይፋ እንደሚደረግ አቶ አብርሃም በመጨረሻም ነግረውናል